ሰላም ተማሪዎች እንኳን ወደ ገበታ አካዳሚ የዩቲዩብ ቻናል በሰላም መጣችሁ። ይህ የ8ኛ ክፍል ጀነራል ሳይንስ ትምህርት ነው። ይህ ሌክቸር 3 ማለት ነው። የዩኒት 1 የመጨረሻው ሌክቸር ማለት ነው። በቀጣይ ሌክቸር 4 ዩኒት 2 ላይ እንቀጥላለን ማለት ነው። ዩኒት 1 ያው ቤዚክስ ኦፍ ሳይንቲፊክ ኢንቨስቲጌሽን ነው የሚለው። ሳይንቲፊክ ሜዠርመንትን በሌክቸር 1 እና ሌክቸር 2 ከፋፍለን ጨርሰናል። በዚህኛው ደግሞ ዱይንግ ሳይንቲፊክ ኢንቨስቲጌሽን የሚለውን እናያለን ማለት ነው። በዚህ ውስጥ የምናያቸው ነገሮች አሉ። ኢንትሮዳክሽን ቱ ሳይንቲፊክ ኢንቨስቲጌሽን፣ ሳይንቲፊክ ሜተድ፣ ሁለት ሜን ቶፒኮች ነው ያሉ። እነሱን ካየን በኋላ ሰመሪ ኦፍ ዩኒት 1 ከዛ ሪቪው ኤክሰርሳይዝ ኦፍ ዩኒት 1 እንሰራለን ማለት ነው። ሳይንቲፊክ ኢንቨስቲጌሽን ማለት ጥናት ማለት ነው። ሳይንቲፊክ የሆነ ጥናት እንዴት ማድረግ እንችላለን የሚለውን ይሆናል ማለት ነው የምናየው። ዱይንግ ሳይንቲፊክ ኢንቨስቲጌሽን በዚህ ውስጥ የምናያቸው at the end of this section you will be able to describe the components of scientific investigation. ሳይንቲፊክ ኢንቨስቲጌሽን የሚይዛቸው ኮምፖነንቶች አሉ። እነሱን ዲስክራይብ ታደርጋላችሁ። እናንተ የሆነ ሳይንሳዊ ጥናት ልታደርጉ ስታስቡ ማድረግ ያለባችሁ ነገሮች አሉ። ኮምፖነንቶች ምንም ናቸው የሚሉትን እናያለን። ሌላኛው ዲሞንስትሬት ኤቢሊቲ ቱ ወርክ ኢፌክቲቭሊ ኤንድ ሪስፔክትፉሊ ዊዝ አዘርስ ኢን ፐርፎርሚንግ ፌር ቴስቲንግ፣ ትክክለኛ የሆነ ሙከራ ለማድረግ ከሌሎች ጋር የሚስማማ ስራ ለመስራት እንዴት ነው የምናደርገው እሱ እናያለን። ምን ማሟላት አለብን? ኮሚኒኬቲንግ ዊዝ አዘርስ የሚባል አለ። ልክ እናንተ የሰራችሁትን ፋይንዲንግ ከሌሎች ጋር ኮምፔር የምታደርጉበት ፌር ቴስቲንግ የምናደርግበትም ይኖራል ማለት ነው። ፕራክቲስ ሳይንቲፊክ ኢንቨስቲጌሽን ፕሮሲጀር ዩዚንግ አፕሮፕሪየት ኮንተንትስ ኦፍ ዜር ኤጅ ሌቭል። እነዚህ የራሱ ስቴጆች አሉት። ሳይንቲፊክ ኢንቨስቲጌሽን የራሱ ፕሮሲጀሮች አሉት። ምን ናቸው የሚለውን የምናይ ይሆናል ማለት ነው። let us continue. Introduction to scientific investigation. Science is the process of learning about world through observation, inquiry, formulating and testing hypotheses, gathering and analyzing data, reporting and evaluating findings. ስለዚህ ሳይንስ ማለት የነዚህ ሁሉ ፕሮሰስ ነው። ሳይንስ is process of learning about world through observation. ኦብዘርቭ አድርገን ዓለም ላይ ያለውን ነገር ኦብዘርቭ አድርገን ጥያቄ በመጠየቅ ሃይፖቴሲሶችን ፎርሙሌት በማድረግ እነዛን ሃይፖቴሲሶች ደግሞ ቴስት በማድረግ ዳታን ጋዘር ማድረግ የተገኘውን ዳታ ደግሞ አናላይዝ ማድረግ ሪፖርት ማድረግ ሌላው ደግሞ ኢቫሉዌቲንግ ፋይንዲንግ ያገኘነውን ፋይንዲንግ ኢቫሉዌት ማድረግ ከሌሎችም ጋር ኮምፔር ማድረግ ሊሆን ይችላል ማለት ነው። ስለዚህ ሳይንስ ፕሮሰስ ኦፍ ለርኒንግ አባውት ዘ ወርልድ ስሩ ኦብዘርቬሽን ነው ማለት ነው። ጥያቄ ይጠይቃል፣ ሃይፖቴሲስ መላምት ያስቀምጣል፣ መላምቱን ቴስት ያደርጋል፣ ጋዘር ያደርጋል፣ ዳታ አናላይዝ ያደርጋል፣ ሪፖርት ያደርጋል፣ ኢቫሉዌት ፋይንዲንጉን ደግሞ ኢቫሉዌት ያደርጋል ማለት ነው ከሌሎች ጋር እያወዳደረ። this process is referred as scientific investigation or scientific method. ይሄ ምን ይባላል? scientific investigation or scientific method እንለዋለን ማለት ነው። scientific method all sciences include the social science employs variation of what is called scientific method. ሁሉም ሳይንሶች ሳይንስ ያው ናቹራል ሳይንስ እና ሶሻል ሳይንስ ተብሎ ይከፈላል ብለናል። ኢቭን ሶሻል ሳይንስ ምን አለው? ሳይንቲፊክ የሆነ ሜተድ አለው ማለት ነው። ሳይንቲፊክ ሜተድ is the process by which scientists approach their work. ሳይንቲፊክ ሜተድ ማለት የሆነ ልትሰሩት ያስባችሁትን ስራ ለማግኘት ወይም ደግሞ ያን ስራ ለመስራት የምታደርጉት ዘዴ ማለት ነው። ለምሳሌ ፕሩፍ ማድረግ ከፈለጋችሁ ያን ፕሩፍ ለማድረግ የምትከተሉት ፕሮሲጀር ይኖራል ወይም ሜተድ ይኖራል ማለት ነው። በሶሻል ሳይንስም በናቹራል ሳይንስም። ስለዚህ ስቴፖች አሉ። the steps of scientific method based on the type of question being asked, the type of sciences being applied and the laws that apply to the particular branches of science. You may need to modify the method and alter or remove one or several steps. Scientific method የራሱ ስቴፖች አሉት። እነዚህ ስቴፖች ግን በመሰሩት ስራ በመጠይቁት ጥያቄ ይወሰናል ማለት ነው። ሌላ ልትጨምሩም ትችላላችሁ፣ ልትቀንሱም ትችላላችሁ ማለት ነው። እነዚህ ብቻ አይደሉም፣ አሁን የምናያቸው ብቻ አይደሉም። ሳይንቲፊክ ሜተድ ማለት የግዴታ በእነዚህ ብቻ ነው የሚሰራ አይደለም። ካስፈለገ ትጨምራላችሁ፣ ካስፈለገ ደግሞ ልትቀንሱ ትችላላችሁ ማለት ነው። በምን ይወሰናል?
being asked በምትጠይቁት ጥያቄ types of science being applied ምን አይነት ሳይንስ ነው አፕላይድ የምታደርጉት ኢቭን ለሶሻል ሳይንስ እና ለናቹራል ሳይንስ ሲሆን የተለያየ ይሆናል ምን አይነት ህግ ነው የምትጠቀሙት that particular branch of science ስለዚህ እነዚህ ሁሉ አካቶ ሳይንቲፊክ ሜተድ ቋሚ ነው እነዚህ 6 ናቸው ወይ 7 ናቸው ብለን ዲፋይን አናደርግም ማለት ነው የመጀመሪያው ሳይንቲፊክ ሜተድ የመጀመሪያው ask question ነው Look here. A scientific investigation typically begins with observation. በምንድነው በመልከታ ይጀምራል. After you observe ጥያቄ ይነሳባቸዋል. Why የሚለው ወይም how የሚል ጥያቄ. This question will include one of the key starters. ይሄ ለሳይንቲፊክ ኢንቨስቲጌሽናችሁ መነሻ ነው ማለት ነው. Which are how እንዴት እንደዚህ ሆነ? What ምንድነው እንደዚህ ሆነ? When መቼም እንደዚህ ሆነ? Why ለምን እንደዚህ ሆነ? Where yet? Who ማን which ለነገሮች እንዲያል እነዚህን ጥያቄዎች መነሻ ይሆናቸዋል ማለት ነው how ለምን እንደዚህ ሆነ ለምሳሌ አሁን እጽዋቶች ለማደግ ቅጠል ያስፈልጋቸዋል ካል ለምን ቅጠል ያስፈልጋቸዋል ቅጠል ባይኖራቸውስ ብለን ጥያቄ እንጠይቃለን ማለት ነው ሳይንቲፊክ ኢንቨስቲጌሽን ለመስራት ጥያቄ ግን ሲጠየቅ ምን መሆን አለበት the question you ask should be measurable and answerable የምትጠይቁት ጥያቄ ሊመለስ የሚችል ወይም ሜዠር ሊደረግ የሚችል በኤክስፐሪመንት መሆን አለበት ዝም ብሎ ሌላ ጥያቄ መጠየቅ ይሄ ሌላ ነው አይሆንም የማይሆን ነገር መሆን የለበትም it is often something that can be measured with numerical result አንዳንዴ numerical result measure ሊሆን ይችላል ሌላው ደግሞ behavioral result ሊሆን ይችላል are parts of scientific method as well እነዚህም scientific method ፓርት ናቸው ማለት ነው ክፍል ናቸው ስለዚህ ask question የመጀመሪያው ጥያቄ ትጠይቃላችሁ ሁለተኛው ላይ perform background research with your question በጠየቃችሁ ጥያቄ መሰረት conduct preliminary background research to prepare yourself for the experiment ለመስራት ራሳችሁን ታዘጋጃላችሁ ማለት ነው የጠየቃችሁ ጥያቄ አለ ይሄን የጠየቃችሁትን ጥያቄ ኤክስፐሪመንት ልትሰሩ ነው እሱን ከመስራታችሁ በፊት background research ትሰራላችሁ በፊት መቼም የሆነ ነገር አለ ወይ ከሱ ጋር የተገናኘ ወይ ደግሞ ሰዎች የሚያውቁት ሊኖር ይችላል ኢንተርኔት ላይ ሊኖር ይችላል እሱን ታያላችሁ you can find information through online searches online search ታደርጉት ትችላላችሁ local library ቤተ መጻሕፍት ገብታችሁ ልታነቡት ትችላላችሁ depending on the question you are asking and the nature of background data እንደ ጥያቄያችሁ ነው ይሄን የምታደርጉት ማለት ነው ሰዎችን ብትጠይቁ ትችላላችሁ ማለት ነው you may also find previous studies and experiments that can help with your process and conclusion የበፊት የተሰሩ ስራዎችንም ታያላችሁ ማለት ነው ሌላው like background research ሰርታችኋል ይሄን ከሰራችሁ በኋላ ወዴት ነው የምትሄዱ establish your hypothesis መላምታችሁን ታስቀምጣላችሁ based on the data that were gathered አድርጋችኋል data background research ላይ the researcher formulated hypothesis መላምት ታስቀምጣላችሁ a hypothesis ማለት ምንድነው is a tentative explanation for a state of observation observe ላደረጋችሁት ነገር ጊዜያዊ የሚገልጽ ነገር ጥያቄ ጠይቃችኋል background research ሰርታችኋል ለዛ የናንተ መላምት ታስቀምጣላችሁ ይሄ ሆኖ በዚህ ምክንያት ነው ይሄ እንደዚህ ሆኖ እንደዚህ ነው የራሳችሁን ሐሳብ ማለት ነው መነሻችሁ observation እና background research ሆናሉ your hypothesis should be also include your predictions that you can measure through experiment and research hypothesisአችሁ ግን ምን መሆን አለበት በኤክስፐሪመንት ልሰሩት የሚገባ ወይም በኤክስፐሪመንታችሁ ውስጥ ሊካተት የሚችል መሆን አለበት ማለት ነው ሃይፖቴሲሳችሁ ዓለም ላይ የሌለ ዝም ብሎ ነገር መሆን የለበትም ሜዠሬብል የሚሆን በኤክስፐሪመንት ልሰሩት የሚችሉት ቼክ ልታደርጉት የሚችሉት አይነት መሆን አለበት እንደዛ ካልሆነ ምንም ፋይንዲንግ ላይኖራችሁ ይችላል ማለት ነው hypothesis must be measured on scientific knowledge and it must be logical መሆን አለበት scientific knowledge መጠቀም አለባችሁ ምክንያቱም ይሄን ደግሞ የናንተ hypothesis true or false ሊመጣ ይችላል ኤክስፐሪመንት ሲሰሩ ይሄን ደግሞ ሌላ ሰው በእንደ background research ይጠቀመውና የራሱን value add ያደርግበታል ማለት ነው ስለዚህ scientific knowledge ይኖረው ይገባል ሎጂካልም ሊሆን ይገባል ማለት ነው ሌላው ቴስት your hypothesis አሁን ደግሞ መላመታችሁን ወደ ምን አመጣችሁ ቴስት ልታደርጉት ነው ኔክስት ምንድነው ቴስት your hypothesis by conducting experiment በመስራት ሃይፖቴሲሳችሁን ቴስት ታደርጉታላችሁ ማለት ነው your experiment is a way to quantifiably test your prediction and should be able to repeated by another scientist quantify ሊደረግ የሚችል መሆን አለበት
ሌላው ደግሞ በሌሎች ሳይንቲስቶች ሪፒት መደረግ የሚችል assess your scientific process and make sure that the condition remains the same throughout all testing measures የምትሰሩ ኮንዲሽኖች ፓራሜትሪኮች አሉ ቫሪያብል ፓራሜትር እና ዲፔንዳንት እና ኢንዲፔንዳንት ቫሪያብል የምንላቸው የምንቆጣጠራቸውን ተመሳሳይ ማድረግ አለባችሁ ማለት ነው ሌላ ሰው ሲሰራ ተመሳሳይ ሪዛልት እንዲያገኝ if you change any factor in your experiment keep all others the same to maintain fairness ለምሳሌ ቴምፕሬቸር እና ፕሬሸር ኢፌክት አላቸው ብላችሁ ከሆነ ያጠናችሁት ያለ ፕሬሸሩን ኢፌክት ወይ ደግሞ ቴምፕሬቸሩን ኢፌክት የብቻ ማጥናት ትችላላችሁ ማለት ነው ሁለቱን አንድ ላይ ካረጋችሁት ተመሳሳይ እንትን እየቀየራችኋቸው ከሄዳችሁ ችግር የለውም እንደዛ ካልሆነ ግን አንዱን ኮንትሮል ማድረግ ካልቻላችሁ ወይ ሁለቱን ኮንትሮል ማድረግ ካልቻላችሁ ሪዛልታችሁ ለቀጣይ ሪፒት ለማድረግ ይከብዳል ማለት ነው after you complete the experiment repeat it a few more times to make sure the result is accurate ሪዛልታችሁ ትክክል መሆኑን ለማወቅ ምን ማድረግ አለባችሁ ያው ደጋግማችሁ መስራት መሞከር አለባችሁ ማለት ኤክስፐሪመንታችሁን ከዛ በኋላ ምንድነው analyze results and draw conclusion ሪዛልቱን አናላይዝ ታደርጋላችሁ ከዛ ኮንክሉዥን ታስቀምጣላችሁ ማለት ነው you can now take your experiment finding and analyze them to determine if they support your hypothesis or not አሁን ሃይፖቴሲስ አስቀምጣችኋል ሃይፖቴሲሳችሁን ቴስት ታደርጉ ሪዛልት ያገኛችሁ ነው ስለዚህ ይሄንን ኮምፔር ታደርጋላችሁ ሃይፖቴሲሳችሁን ሰፖርት አድርጎታል ወይስ አላደረገውም ከሰፖርታችሁ ጋር ፓራላል ነው የሚሄደው ወይስ ተቃራኒ ነው እነዚህን ታያላችሁ ማለት ነው ከዛ drawing a conclusion means determine whether what you believed would happen actually happened ይሆናል ብላችሁ ያሰባችሁት ሆኗል ወይስ አልሆነም የሚለውን conclusion ታስቀምጣላችሁ ማለት ነው if it did not happen you can create any hypothesis and return to step 3 ስለዚህ አሁን ትክክል ካልሆነ እናንተ ኤክስፔክት ያደርጋችሁት አለ እሱ ልክ ካልሆነ ምንድነው የምታደርጉ ስቴፕ 3 ላይ ትመለሳላችሁ እንደገና ምን ትሰራላችሁ ሃይፖቴሲሳችሁን ኤዲት ታደርጋላችሁ ማለት ነው ከዛ በኋላ ቴስት ታደርጋላችሁ እዚህ ስቴፕ 5 ትመጣላችሁ አሁን if it did not happen ካላረገ ድጋሚ ትሰራላችሁ ማለት ነው then conduct a new experiment to prove your new theory እንደገና ደግሞ አዲስ ኤክስፐሪመንት ትሰራላችሁ ማለት ነው if what you have hypothesized happened during experimentation phase the final step is putting together your finding and presenting them to others ለሌሎች ሰው ታቀርባላችሁ ማለት ነው የእናንተን ሃይፖቴሲስ ሰፖርት ካደረገ ሌላ የመጨረሻው communicating result ነው the last step in scientific investigation is communicating what you have learned with others ኮሙኒኬት አድርጋላችሁ ልክ ሃይፖቴሲስ አስቀምጣችሁ ኤክስፐሪመንት ሰርታችሁ ኤክስፐሪመንታችሁ ደግሞ ሃይፖቴሲሳችሁን ሰፖርት የሚያደርግ ሪዛልት ካገኛችሁ ከሌሎች ጋር ያወዳደራችሁ ኮሙኒኬት ታደርጉታላችሁ ማለት ነው ታገናኙታላችሁ this is very important step because it allows others to verify your methods and results ይሄ ምን ያደርጋል የእናንተን ፋይንዲንግ ሌሎች እንዲሞክሩት እና ተመሳሳይ ሪዛልት ያገኛሉ አያገኙም የናንተ የሚለውን ማለት ነው ይሄን ደግሞ የሚያደርጉ እናንተ የተከተላችሁትን መንገድ ተከትለው ማለት ከዛ ደግሞ የራሳቸውን ስራ መስራት ይችላሉ if other researchers get the same result ተመሳሳይ ሪዛልት ካገኙ as yours the hypothesis become stronger ልክ እናንተ ሃይፖቴሲስ አለ ሌላ ሰውም ሲሰሩ የናንተ ሃይፖቴሲስ ተመሳሳይ የሆነ ሪዛልት ካገኘ ስትሮንግ ነው ማለት ነው ሃይፖቴሲሳችሁ ጥሩ ማለት በጣም ትክክል ነው ወደ ማለት ወደሚለው ይመጣል ማለት ነው ነገር ግን however if they get different result they may not support the hypothesis ሌላ ውጤት ግን ካገኙ የእናንተን ሃይፖቴሲስ ሰፖርት ያደርጉትም ለከሌ የሰራው እንደዚህ ነበር እንደዚህ ያገኘው በዚህ ግን በሱ በሰራበት መንገድ ስንሰራ እንደዚህ ያመጡ ስለዚህ እሱ ሃይፖቴሲስ ልክ አይደለም ሊላችሁ ይችላሉ ማለት ነው when scientists share their results they should describe their methods and points out any possible problems with investigation ሌላው ሳይንቲፊክ ኢንቨስቲጌሽን ሲሰሩ ያጋጠማችሁ ችግር ካለ እሱ ማስቀመጥ አለባችሁ እሱ እንደ አንድ ኢንፑት ስለሚሆን ምክንያቱም ሃይፖቴሲሳችሁ ሌላ ሰው ሲሰራው የተለየ ሪዛልት ቢያገኝ possible problem list ስላደረጋችሁ በዛ ኮንሲደር ይደረጋል ማለት ነው finally communicating a result can be done in a variety of ways including scientific paper blogs news article conference etc ስለዚህ በእነዚህ ምን ታደርጉታላችሁ ከሌሎች ሰዎች ጋር
ኮሙኒኬት ታደርጉታላችሁ ማለት ነው ሪዛልታችሁን በተለያዩ በጋዜጣ ሊሆን ይችላል አርቲክል ሪሰርች አርቲክል ፐብሊሽ የሚደረጉ በዜና ሊሆን ይችላል በእነዚህ በተለያዩ መንገዶች ፐብሊሽ ይሆናል ማለት ነው ስለዚህ ለሌሎች ለሪሰርቸሮች አገልግሎት ይውላል ይሄ በዲያግራም እዚህ ጋር አለ አስኩኬሽን ወይም ጀመረው ጥያቄ መጠየቅ ነው ዱ ባክግራውንድ ሪሰርች ትሰራላችሁ ኢንተርኔት ሰርች ቡክ ማንበብ ሰዎች መጠየቅ ይሆናል እዚህ ጋር ስታብሊሽ ዮር ሃይፖቴሲሳችሁን ታስቀምጣላችሁ ቴስት ዮር ሃይፖቴሲስ ዘን አናላይዝ ዘ ሪዛልት ኤንድ ድሮ ኮንክሉዥን ከዛ በኋላ እዚህ ጋር ነው ሁለት እንትን ያለው ኮንክሉዥን ሲሰሩ ሃይፖቴሲሳችሁ ትክክል ከሆነ ወደ ኮሙኒኬቲንግ ሪዛልት መጣላችሁ ሃይፖቴሲሳችሁ ልክ ካልሆነ ግን ደግማችሁ ይተመጣላችሁ ማለት ነው እንደገና አዲስ ሃይፖቴሲስ ቴስት ስታብሊሽ ታደርጋላችሁ ዘን ያንን ቴስት ታደርጉታላችሁ ማለት ነው እያለ ሪሳይክል ያደርግና መጨረሻ ላይ ግን ኢንኮሬክት ከሆነ ኮሙኒኬት ሪዛልት ታደርጋላችሁ ያ ማለት ይሄንን ነገር 40 ጊዜ ደግሜ ሰርቼው ነበር ነገር ግን የተለየ ሪዛልት ላገኝ አልቻልኩም ብላችሁ ኮንክሉዥን ኮሙኒኬቲንግ ዊዝ ሪዛልት ኮሙኒኬቲንግ ሪዛልት ታደርጋላችሁ ማለት ነው ይሄን ስታደርጉ ለሌሎች ሪሰርቸሮች ስራ አቀላቸዋል ማለት ነው ስለዚህ የእናንተን ሳይንቲፊክ ሜተድ እንዳይጠቀሙ ማለት ነው እናንተ የተጠቀማችሁት 40 ጊዜ ተጠቅማችኋል የሆነ ሃይፖቴሲስ እንትን ብላችሁ ስለዚህ ያንን 40 ጊዜ ሞክሬው ሪዛልት አላገኘውም ብላችሁ መጨረሻ ላይ እቺ የተቀመጠችው ለዛ ነው ብዙ ጊዜ ግን ቁጥር አለው አንዳንዶች ቁጥር ያስቀምጣሉ ምን ያክል ጊዜ ሞክራችሁ ፌል ካረገ ነው ኮሙኒኬቲንግ ሪዛልት ጋር መጣመጡት የሚላለው ያ ማለት ለሌሎች ሪሰርቸሮች ስለሚጠቀም ማለት ነው ያንን አሁን 40 ጊዜ እናንተ ደክማችኋል ሌላ ሰው 40 ጊዜ መድከም አይጠበቅበትም ማለት ነው ስለዚህ ኤግዛምፕል እንይ simple experiment with candle that shows the necessary of air for burning የአየር የሆነ ነገር ለማቃጠል ኦክሲጅን ያስፈልጋል ያ ማለት አየር ማለት ነው consider how scientific method applies in this simple experiment with air necessary for burning under two different conditions አሁን ይችን እንዴት ነው አሁን ኦብዘርቭ አድርጋችሁ ለምሳሌ ሻማ በክብሪት ካያያዛችሁት በኋላ ይቀጣጠላል ይነዳል ያው እየቀለጠ እንትኑ ያቺኛው ከሯ የበራች እንትን እየተቃጠለች ትሄዳለች ማለት ነው ልክ ይሄን ስታዩ ለምንድን ነው እንደዚህ የሆነው ብላችሁ ጥያቄ ተጠይቁና የተወሰነ ባክግራውንድ ትንሽ ይኖራችሁ ይችላል is air necessary for burning ትላላችሁ ማለት ነው ለመቃጠል ሻማው ለመንደዱ ወይም ለመቃጠሉ ኤር ወይም አየር አስፈላጊ ነው ወይ ጥያቄ ጠይቃችሁ ማለት ነው ከዛ ዱ ባክግራውንድ ሪሰርች ትሰራላችሁ from different literature air is necessary for burning ይሄን ታገኛላችሁ ኢንተርኔት ላይ ሰርች ታደርጋላችሁ is air necessary for burning ብላችሁ ሰርች ታደርጉ yes it is necessary ይላችኋል ማለት ነው ከዛ እናንተ አሁን ሃይፖቴሲስ ድራይቭ ታደርጋላችሁ ወይም ስታብሊሽ ታደርጋላችሁ the null hypothesis is that there will be no air needed for burning እናንተ አሁን ኮንትራዲክት አድርጋችሁ የተነሳችሁት ማለት ነው ለመቃጠል አየር አያስፈልግም ብላችሁ ተነሳችሁ ማለት ነው then the alternative hypothesis is that there will be air needed for burning ሁለት ሆነ ማለት ነው አሁን አያስፈልግም ብላችኋል አያስፈልግም ካላችሁ ያስፈልጋል የሚል ደግሞ የሆነ ኮንሴፕት አለ ማለት ነው ስለዚህ አሁን ይሄን ፕሩፍ ልታረጉ ነው ማለት ነው ከዛ በኋላ hypothesis by experiment and collect data አሁን ወደ ኮሌክሽን ዳታ እንሄዳለን ማለት ነው ቴስት ሃይፖቴሲሳችሁን ቴስት ታደርጋላችሁ አመት ኮሌክት ወይም ጋዘር ዳታ ምንድነው የምታደርጉት ቴክ ኤ ካንድል ሻማ ትወስዱና and fix it on table ላይ ታስቀምጣላችሁ then light the candle ታበሩታላችሁ ማለት ነው ሻማውን the candle will continue to burn due to continuously available fresh air providing the required oxygen for combustion ስለዚህ ለመቀጣጠል ኦክሲጅን ያስፈልጋል ኮምበስሽን ማለት ነው ስለዚህ ለዚህ ኦክሲጅን መኖሩ ያ ማለት ኦክሲጅን ስንል ምን ማለት ነው አየር ማለት ነው እሱ ነው እንትን ያለ ነው ስለዚህ ሻማውን ቴብል ላይ አረጋችሁ አበራችሁት እየተቃጠለ ነው ማለት ነው ከዛ ምን ታደርጉታላችሁ ነው cover the burning candle by putting an inverted gas jar over it ምንድነው በጋዝ ጃር የሚባል አለ በሱ ተሸፍኑታላችሁ ማለት ነው በሱ ከሸፈናችሁት በኋላ after a short time the candle stops burning and gets extinguished
ምን ያደርጋል ይጠፋል ትንሽ ጊዜ ይቆያል ከዛ በኋላ ምን ያደርጋል ይጠፋል ማለት ነው ሻማችሁ ይሄን አሁን እየሰራችሁ ነው እሱ ማሰብ ያለባችሁ የተሰራ ነው ሌላው አምስተኛ አናላይዝ ዘ ሪዛልት ኤንድ ድሮ ኮንክሉዥን አሁን አናላይዝ ታደርጉት when the burning candle is covered with gas jar then the candle takes away the oxygen necessary for burning from the air enclosed in the gas jar የጋዝ ጃር ምን ነው ይሄኛው ማለት ነው ከዚህ ውስጥ አሁን ምን ያደረገ ነው የተወሰነውን ልክ ኤር አለ እሱን አየር እየተጠቀመ ቆየ ማለት ወዲያው የማይጠፋበት ምክንያት እሱ ነው ጋዝ ጃር ውስጥ የሆነ ኦክሲጅን አለ ማለት ነው ልክ እሱን ተነስከሚል እየቀነሰ ይሄዳል ማለት ነው ላይቲንጉ after some time when all the oxygen of air inside the gas jar is used up then the burning candle gets extinguished ይጠፋል ማለት ነው ለምን ኦክሲጅኑ አለ ከዚህ ውስጥ ያለው ማለት ነው this proves that air is necessary for combustion or burning of substance የሆነ substance ለማቀጣጠል air ምንድነው አስፈላጊ ነው ወደሚለው ኮንክሉዥን ትመጣላችሁ ማለት ነው ከዛ ኮሙኒኬቲንግ ሪዛልት ምንድነው ሪዛልቱን ኮሙኒኬት ታደርጉ report your finding in the form of written reports as an oral presentation ምንድነው ኮሙኒኬት ታደርጉት air is necessary for burning ወደሚለው ማለት ነው ባክግራውንድ ሪሰርች ላይ ምን ተብላችኋል air is necessary for burning ተብሎ ተቀምጧል ስለዚህ እናንተም ሲሰሩ air is necessary for burning ከበፊቱ ሃይፖቴሲስ ሰውዬ ጋር ልክ ነው ማለት ነው ስለዚህ አሁን ይሄ ሃይፖቴሲስ ስትሮንግ ነው ማለት ነው ወደ እውነት ወደ ፋክት ይመጣል ማለት ነው ስለዚህ እንደዚህ አድርጋችሁ ኤክስፐሪመንት መስራት ትችላላችሁ ማለት ነው ከነዚህ ውስጥ ለምሳሌ ፕራክቲካል እንስራው ካላችሁ እቺኛው ዲን ሲን መስራት ትችላላችሁ how do plants store their food in their leaf በቅጠላቸው እንዴት ነው እጽዋቶች ምግባቸውን ስቶር የሚያደርጉት እቺን መስራት ትችላላችሁ what is the effect of sunlight on the growth of bean plant የባቄላ አትክልት ሲያድግ ፀሐይ ብርሃን ያስፈልጋቸዋል እንዴት ነው ይሄ ሊሆን የሚችለው የሚለውን አሁን ኤክስፐሪመንት መስራት ትችላላችሁ ጥያቄያችሁ አሁን sunlight is not necessary for the growth of bean plant ብላችሁ ትነሳላችሁ ከዛ ባክግራውንድ ሪሰርች ትሄዳላችሁ ባክግራውንድ ሪሰርች ላይ for plants air sunlight soil water is necessary ብላችሁ ታስቀምጣላችሁ ማለት ነው ከዛ ወደ ምን ትመጣላችሁ ወደ ሃይፖቴሲሳችሁ እናንተ የሚሆን አያስፈልገውም ሊሆን ይችላል ወይ አያስፈልገውም ብላችሁ ትነሱ ትችላላችሁ በቃ ለዚህ አያስፈልገውም ብላችሁ ትነሱና ያስፈልጋል ብሎ ኮንክሉዥን ላይ ትመጡ ትችላላችሁ ማለት ነው ከዛ አያስፈልገውም ብለን ተነሳ without sunlight bean plant can be grow ማደግ ይችላል አለ ከዛ ኤክስፐሪመንት እንሰራለን ኤክስፐሪመንት ስንሰራ የተወሰኑ ባቄላዎችን በተለያዩ እቃዎች ከተከልን በኋላ ልክ የተወሰነው የፀሐይ ብርሃን እንዲያገኝ እናደርጋለን የተወሰነው ደግሞ የፀሐይ ብርሃን እንዳያገኝ እናደርጋለን ማለት ነው እንደዛ ያደረግ ለተወሰነ ጊዜ እናየዋለን ሪዛልቱን አናላይዝ ሪዛልት ላይ ደረስ ማለት ነው ስለዚህ አሁን ኮምፔር እያደረግ እንሄዳለን የፀሐይ ብርሃን ያገኘው እንደዚህ ጨመረ ቁመቱ እንደዚህ አይነት አቋም አለው እንደዚህ ነው ይያል ሪዛልት እንጽፋለን ማለት ነው ከዛ ፋይናሊ ኮንክሉዥን እናደርጋለን ሰንላይት ያስፈልጋቸዋል ለግሮዝ ካልን በኋላ ኮሙኒኬቲንግ ሪዛልት ላይ ምን እንላለን bean plants needs sunlight for its growth ለማደግ ምን ያስፈልገዋል sunlight ያስፈልገዋል ባያችሁ ኮሙኒኬት ታደርጋላችሁ ማለት ነው መጨረሻ ኮንክሉዥን እና ኮሙኒኬሽኑ አንዳንዴ ተመሳሳይ የሚሆንበት ሚት ይኖራል ሌላው ኮሙኒኬቲንግ ላይ እንደተባለው ግን ከሌሎች ሪሰርቾች ጋር በፊት የተሰሩት አሉ ከነሱ ጋር ወይም ደግሞ ባክግራውንድ ሪሰርች ጋር ያገኛችሁትን ነው ኮምፔር የምታደርጉ how do plants store their food in their leaf ይሄንንም እንደዛ መስራት ትችላላችሁ does a coiled needle act like a magnet coiled የሆነ በዋየር የተጠመጠመ ሚስማር እንደ ማግኔት አክት ያደርጋል ወይስ አያደርግም የሚለውን ቼክ ማድረግ ትችላላችሁ ማለት ነው ሌላው conduct some investigation for example making injera using local material and methods or procedures in groups by reading different reference books or asking a person who is knowledgeable and experienced in their ስለ እንጀራ ጋገራ ኢንቨስቲጌሽን መስራት ትችላላችሁ ማለት ነው ለምሳሌ አሁን እንጀራ በብረት መጋገር ይቻላል ብላችሁ መነሳት ትችላላችሁ ምጣድና አሁን ብዙ ጊዜ ምጣድ ነው የሚጠቀሙት ስለዚህ እናንተ ግን በብረት ወይም ስቲል ወይም በራድ እነዚህ እንትኖች ብቻ በብረት ነገሮች ስቲል ነገሮች መጋገር ይቻላል ብላችሁ ተነስታችሁ ቼክ ማድረግ ትችላላችሁ
በሁለቱ ትጋግራላችሁ የትኛው ነው ትክክለኛ እንጀራ ብላችሁ ኮንክሉዥናችሁን ታስቀምጣላችሁ ማለት ነው። እነዚህ ኬ ወርዶች አሉ ኬ ተርሞች እነዚህን ይዋቸው እነዚህ ብቻ ስላልሆኑ ሙሉ ማንበቡ የተሻለ ነው። እነዚህን ብቻ ማየቱ ብቻ በቂ አይደለም። ፋንዳሜንታል ኳንቲቲ ድራይቭድ ኳንቲቲ ፋንዳሜንታል ዩኒት ድራይቭድ ዩኒት እነዚህ ሁለቱ ተመሳሳይ አንድ ላይ ናቸው። ፕሪፊክስ አኩሬሲ እና ፕሬሲሽን ሳይንቲፊክ ሜተድ እነዚህን አይተናል። ሌሎችንም ያየናቸው ስላሉ ሁሉንም ያው እያቸው። ሌላው ያው ሳመሪውን በደንብ አንብቡት። ሜዠርመንት ምንድነው? ሜዠርመንት ማለት is the process of obtaining magnitude of a quantity relative to an agreed standard። የሆነ አግሪ የተደረገበት ስታንዳርድ አለ ከሱ ተነስተን ኮምፔር ማድረግ ነው ማለት ነው። የሆነ የማይታወቅ አለ ማግኒቱዱ ለምሳሌ 2 ኪሎ ግራም ሙዝ ዝም ብለን ማወቅ አንችልም፣ ግን 2 ኪሎ ግራም አለው ክብደት። ስለዚህ እሱ ስለሚታወቅ 2 ኪሎ ግራም ሙዝ እዛ ላይ እየመዘን ክብደቱን ማወቅ ይቻላል። ስለዚህ ሜዠርመንት ማለት ፕሮሰስ ኦፍ ኦብቴኒንግ ማግኒቱድ ኦፍ ኤ ኳንቲቲ ሪላቲቭ ቱ አን አግሪድ ስታንዳርድ ነው። ሌላው ኢንዲጂኒየስ ዩኒት ኦፍ ሜዠርመንት ፎር ሌንግዝ እነዚህ ማየት አለባችሁ። ፎር ቮሊዩም ፎር ታይም እነዚህን በደንብ ይዋቸው። ሌላው ፋንዳሜንታል ኳንቲቲ ምን ማለት ነው? ፋንዳሜንታል ኳንቲቲ are set of physical quantity which cannot be expressed in terms of other quantity በሌሎች ኳንቲቲዎች አይገለጽም። ድራይቭድ ከተባለ ደግሞ በሌሎች ኳንቲቲዎች ዲፔንድ የሆነ ነው ማለት ነው። ፊዚካል ኳንቲቲ which can be obtained by mathematical combining አባዝተን ወይ ደግሞ አካፍለን እቺን መያዝ አለባችሁ። አባዝተን ወይ አካፍለን አሁን ፋንዳሜንታል ፊዚካል ኳንቲቲዎችን ማትማቲካሊ ወይ እናባዛና ወይ እናካፍልና የምናገኘው ድራይቭድ ፊዚካል ኳንቲቲ ይሆናል ማለት ነው። ዩኒቱ ድራይቭድ ዩኒት ይሆናል። ፕሪፊክስ ማለት ሾርት ሃንድ ፎርም ኦፍ ራይቲንግ ኤ ቬሪ ላርጅ ኦር ቬሪ ስሞል ነምበር በጣም ትልቅ የሆነ ወይም በጣም ትንሽ የሆነ ቁጥር አሳጥረን የምንጽፍበት ነው። አኩሬሲ ከተባላችሁ refers to how close a measurement is to the accepted value ከአክሴፕትድ ቫልዩ ጋር ምን ያክል የተቀራረበ ነው። ፕሬሲሽን ደግሞ how close the measurement to each other እርስ በርሳቸው እንዴት ምን ያክል የተቀራረቡ ናቸው የሚለውን የሚያሳያቸው ነው። ሳይንቲፊክ ሜተድ is the process by which scientists approach their work ስራቸውን ለመስራት የሚጠቀሙት ፕሮሰስ ሂደት ምን ይባላል? ሳይንቲፊክ ሜተድ እንለዋለን ማለት ነው። እዚህ ጋር ጥያቄዎች አሉ የተወሰኑት እንስራው። choose the correct answer from the given alternative ከተሰጡት አማራጮች ውስጥ ትክክለኛ መልስ ምረጡ ነው። አንደኛ which one of the following quantity is fundamental quantity fundamental quantityዎች አሁን 7 ናቸው። ስለዚህ ሰባቶችን መያዝ አትርሱ። ሰባቶችን ከያዛችሁ በቃ ሰባቶች ውስጥ ቴምፕሬቸር አለ፣ ሌንግዝ፣ ቴምፕሬቸር፣ ማስ፣ ሉሚነስ ኢንቴንሲቲ፣ አማውንት ኦፍ ሰብስታንስ፣ ኤሌክትሪክ ከረንት፣ ታይም እነዚህ ነገሮች ፋንዳሜንታል ኳንቲቲ 7 አሉ ማለት ነው። the difference between fundamental and derived unit is fundamental unit እና derived unit ልዩነታቸው ምንድነው? a fundamental units are big in value but derived units are small in value is it a difference የሆነ የትኛው ነው የሚለው እሺ እንቀጥል። fundamental units are derived from derived unit በጣም አቀያየረው አይሆንም። derived units are derived from fundamental units there is no difference between them ዲፈረንስ አላቸው። ለምንድን ነው ፋንዳሜንታል እና ድራይቭድ ብሎ ዲፈረንስ የላቸው ማለት ነው? እነዚህ ደግሞ እንደዚህ እንት ማለት አይቻልም። ፋንዳሜንታል ዩኒት ቢግ ናቸው፣ ድራይቭድ ዩኒቶች ስሞል ናቸው ብለን ኮምፔር የምናደርግበት ሚንስ ያለ። ሌላው ምንድነው which one of the following is derived quantity derived quantity የሆነ የትኛው ነው? ያ ማለት ፋንዳሜንታል ያልሆነ ማለት ነው። ማስ፣ ታይም፣ ሌንግዝ እነዚህ ፋንዳሜንታል ናቸው። ስለዚህ ኤሪያ ድራይቭድ ነው ማለት ነው ከሌንግዝ ከሚለው የመጣ። the unit of density ያው ባለፈው አይተናል ኪሎግራም ፐር ሜትር ኪዩብ። ዴንሲቲ ማለት ማስ ኦቨር ቮሊዩም ነው። ማስ ኪሎግራም ነው፣ ቮሊዩም ደግሞ ሜትር ኪዩብ ማለት ነው። the prefix that represents 1 over 1000 is እነዚህም በደንብ ያያቸው ሁሎችንም። ኪሎ 10 the power of 3 ነው። ሜጋ 10 the power of 6፣ ሴንቲ 10 the power of -2፣ ሚሊ 10 the power of -3። ይሄ -2 ይሄ -3። ስለዚህ ይሄኛው ማለት ምን ማለት ነው? 1 2 3 10 the power of 3 ዲኖሚኔተር ነው። ስለዚህ ወደ ላይ ስታወጡት 10 the power of -3 ይሆናል ማለት ነው። ስለዚህ መልሱ ማን ይሆናል ማለት ነው? this ይሆናል ማለት ነው። ዲ ይሆናል።
ሌላው fill in the blank space with an appropriate word ይላል። length, mass, time and temperature are quantities ምን ኳንቲቲ ናቸው? fundamental. area, volume, density, force are derived quantity. 1 million centimeter is equal to how many meter? 1 million centimeter ምን ያክል ሜትር ነው? እነዚህን መቀየር ባለፈው የነገርኳችሁን ትንሽ ሪቫይዝ ላድርግላችሁ። እንዴት ነበር የምንጽፋቸው? ኪሎ፣ ሄክቶ፣ ዴካ። አሁን ሜትር ላይ ስለሆነ ሜትር ልበለው። ሜትር፣ ዴሲ፣ ሴንቲ፣ ሚሊ። ስለዚህ ምንድነው የተጠየቀው? 1 ሚሊዮን ሴንቲሜትር ኢኳል ቱ ሜትር። ሚሊሜትር እንትን ሴንቲሜትር ወደ ምንድነው የተቀየረው? ወደ ሜትር። ስለዚህ ስንት ዜሮ ነው እንትን የምንለው? አሁን ምንድነው የተጠየቀው? ሴንቲሜትር ወደ ሜትር። 2 ዜሮ ወዴት እንመጣለን ማለት ነው? ወደ ግራ። ስለዚህ እዚህ ጋር 1 ሚሊዮን የተባለው 1 ሚሊዮን ጻፈው። 1 ሚሊዮን ሴንቲሜትር ወደ ሜትር። ስለዚህ ነጥቧን እቺ 2 ወደ የት ነው የምንሄደው? ወደ ግራ ማለት ነው። አሁን ከታች ወደ ላይ እና ከላይ ወደ ታች ያልነው ሌክቸር 2 ላይ ያሉትን በደንብ ተከታተሏቸው ደግማችሁ። ስለዚህ 2 ዜሮ ነው የምታጠፏቸው ማለት ነው። ምን ይሆናል? እነዚህ 2 ስታጠፉት 10,000 ሜትር ይሆናል ማለት ነው። አሁን ይሄን ወደ ሴንቲሜትር ቀይሩት ብትባሉ ደግሞ 2 ዜሮ ስትጨምሩበት 1 ሚሊዮን ሴንቲሜትር ይሆናል ማለት ነው። the prefix for 0.001 is ምን ይሆናል? ሴንቲ። አሁን እቺ 0.001 ናት። ማትስ ላይ በሰፊው እንትኖች ካሉ እዛ ጋር ስናያቸው ከዛም ሪሌት ማድረግ ትችላላችሁ። እቺኛው ነው ወደ ስታስወጣት ምንድነው የምትሆነው? 10 the power of -2 ሴንቲ ማለት 10 the power of -2 ይሆናል ማለት ነው። ሌላው ደግሞ እዛው ቀጥታ ፕሪፊክሶች ላይ እነዚህ ተቀምጠዋል በዴሲማል። ከዛም አይታችሁ እዚህ ጋር ማስቀመጥ ትችላላችሁ። the unit of volume is ምንድነው ብለናል? ሜትር ኪዩብድ the power of 3 ሜትር ኪዩብድ ማለት ነው። ስለዚህ እኔ ይመስላል ማለት ነው። ይሄ ማች ነው። ማች the quantities in column 1 to their units in column 2 ዩኒታቸው ነው። ኤሪያ የትኛው ነው? ኤሪያ እስኪ እናዛምዳቸው። ኤሪያ ሜትር ስኩዌር፣ ቴምፕሬቸር ኬልቪን፣ ዴንሲቲ ኪሎግራም ፐር ሜትር ኪዩብድ፣ ቮሊዩም ሜትር ኪዩብድ፣ ማስ ኪሎግራም ማለት ነው። እነዚህ ይሆናሉ ማለት ነው። እነዚህም በደንብ እናንተን እንድትሰሯቸው ፈልጋለሁ። ራይት ፎር ፋንዳሜንታል ኳንቲቲስ ዊዝ ዜር ዩኒት። 4 ፋንዳሜንታል ኳንቲቲዎች እና ዩኒታቸውን ጻፉ። ለምሳሌ አንዷን ልንገራችሁ። ሌንግዝ ሲምቦሉ ኤል ነው። ዩኒቱ ኤስአይ ዩኒቱ ማለት ነው። እዚህ ጋር የምትጽፉት ሜትር ሲምቦላይዝ ሲደረግ ሜትር ኤም። ሌሎችን እናንተ አስቀምጡ። ሁለተኛው ራይት ፎር ድራይቭድ ኳንቲቲ ዊዝ ዜር ዩኒትስ። ከዩኒታቸው ጋር አስቀምጡ ነው። ድራይቭድ ለምሳሌ ኤሪያ ካፒታል ኤ ሜትር ስኩዌር ሲጻፍ ደግሞ ኤም ሜትር ኤም the power of 2 ሜትር ስኩዌር ማለት ነው። ኮንቨርት 1000 ሴንቲሜትር ቱ ኪሎ ሜትር። እነዚህን በሌክቸር 2 ተመልሳችሁ አይታችሁ በዛችኛው መንገድ እንድትሰሯት ፈልጋለሁ። the value of acceleration due to gravity on the surface of earth is known as እነዚያውን አክሴፕትድ ተሰጥቷል። in an experiment students have found the following result 12.2 12.3 12.1 meter per second square አግኝቷል and 12.08 meter per second square gravity ማለት ነው። is this measurement accurate ነው ወይስ precise? ምን ይመስላችኋል? እስኪ በግላችሁ መስራት ትችላላችሁ። እቺማን እሺ ልንገራችሁ። accurate ነው። accurate ማለት ነው። precise ማለት ምን ማለት ነው? accurate ሳይሆን precise ነው። accurate ከተባለ መሆን የነበረበት ለ9.8 በጣም የቀረበ መሆን ነበረበት። precise ለማለት ግን 9.8 መጠጋት አይጠበቅበትም። ግን እነዛ የተገኙት ግራቪቲዎች ተጠጋጉ መሆን አለባቸው። ለምሳሌ አሁን የተሰጠ 9.8 ነው ያገኛችሁት ግን 200.1 200.12 200.13 200.14 እያለ ቢመጣ ዳታችሁ ፕሪሳይዝ ነው።
ፕሪሳይዝ ማለት ከዛ አንፃር ነው ሊስት ዘ ስቴፕስ ዩዝድ ኢን ሳይንቲፊክ ሜተድ ሳይንቲፊክ ሜተድ ላይ የምንጠቀማቸውን ስቴፖች ጻፉ ነው ስድስቶች አሉ ስድስቶችን ጻፏቸው ask a question background research test establish your hypothesis test your hypothesis analyze the data and draw conclusions then communicating result እነዚህን በደንብ ፕራክቲስ አርጓቸው ማለት ነው ስለዚህ ጀነራል ሳይንስ ዩኒት 1ን እዚህ ጋር እንጨርሳለን ማለት ነው በቀጣይ ዩኒት 2 ሌክቸር 4 ብለን እንጀምራለን ማለት ነው ስለዚህ የዩቲዩብ ቻናላችንን ለሰብስክራይብ ካላደረጋችሁ ሰብስክራይብ ማድረግን አትርሱ ለጓደኞቻችሁ ፎርዋርድ አድርጉ ጥያቄዎች ሲኖሩ ጠይቁ እንመልሳለን ፈተና እንግዲህ ሚኒስትሪ ተፈታኝ ናችሁ የዛኔ ደግሞ አንዳንድ ነገሮችን ያገዝናችሁ የተሻለ ውጤት እንድታመጡ ያው የተቻለንን እናደርጋለን ማለት ነው አብራችሁን ስለቆያችሁ እናመሰግናለን መልካም ጊዜ